የ2014 የሁለተኛ ደረጃ መልቀቂያ ፈተና በሀገር አቀፍ በ130 ማዕከላት 560 ሺህ ተማሪዎች ፈተናውን በሰላማዊ መንገድ እየወሰዱ መሆኑን ትምህርት ሚኒስቴር አስታወቀ። 2014 ዓ.ም የሁለተኛ ደረጃ መልቀቂያ ፈተናን በሚመለከት 130 ማዕከላት ከ560 ሺህ በላይ ተማሪዎች ለፈተና ተቀምጠዋል። በእነኚህ 130 ማዕከላት ፈተና የጀመሩት ተማሪዎች በሰላማዊ መንገድ ፈተናውን እየወሰዱ ነው። በሐዋሳ ዋናው ካምፓስ በድልድይ መደርመስ ምክንያት በተማሪዎች ላይ በደረሰው አደጋ ተማሪዎች ተገቢውን ሕክምና እያገኙ እንደሆነ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ሐዋሳ ዩኒቨርሲቲ በዋናው ካምፓስ የቴክኖሎጂ ዩኒቨርሲቲንና ዋናውን ግቢ የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ ደርሷል። በእነኚህ ተማሪዎች ላይ የደረሰውን አደጋ በቀጥታ የከተማው ከንቲባ፣ የክልሉ መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና የዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ሕክምና እያገኙ ናቸው። በደረሰው አደጋ ከፍተኛ ሐዘን የደረሰብን መሆኑን መግለጽ እንወዳለን። በአጠቃላይ ግን በዚህ አደጋ የደረሰባቸውን ተማሪዎች አሁን መውሰድ ባይችሉም በምን መልክ መቼ እንዴት ይወስዳሉ የሚለውን ቀጥሎ ውሳኔ የምንሰጥበት ይሆናል። ዋናው ጥያቄ አሁን የልጆቹ ደህንነት መረጋገጥ ነው። በዛ ላይ ከፍተኛ ርብርብ እየተካሄደ ነው። ከዚህ በተጨማሪ በመቅደላ አምባ ዩኒቨርሲቲ ተፈታኝ የሆኑ ከአንድ ወረዳ የሶስት ሁለተኛ ደረጃ ተማሪዎች ፈተናውን መፈተን እንደማይፈልጉ ገልጸው አቋርጠው ወጥተዋል። ይህም ምክንያታቸው ምን እንደሆነ እየተጣራ መሆኑ ተገልጾ እርምጃም እንደሚወሰድ ተገልጿል። ተማሪዎቹ የመጡት ከእናርጅና እና አውጋ ወረዳ ሲሆን ከሶስት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ነው። ታንጉማ ሁለተኛ ደረጃ፣ ፈለገ ብርሃን እና ደብረ ወርቅ ሁለተኛ ደረጃ ትምህርት ቤቶች ናቸው። ከዛ በተረፈ በሁሉም ቦታ ይሄንን ጋዜጣዊ መግለጫ ከመስጠታችን በፊት ሁሉንም 130 ማዕከላት በሰላም ፈተናው ተጀምሯል። ከዚህ ውጪ ፈተናው በሰላማዊ መንገድ እየተሰጠ መሆኑ ተገልጾ በአዲስ አበባ 4 ኪሎ ሳይንስና ቴክኖሎጂ ግቢና 6 ኪሎ በዋናው ግቢ የሚሰጠው ፈተና ቅኝት ተደርጓል።